ሰላም ወደ የክሽን ቲቪ ተከታታዮች እንደምን አላችሁ? በዛሬው ቪዲዮ የማሳያችሁ የሙልሙል አሰራር እና አገጋገርን ነው። ሙልሙል ዳቦ ለመጋገር የሚያስፈልጉን ነገሮች አሳያችኋለሁ። በዋነኝነት ዱቄት ያስፈልገናል። ፍርኖ ዱቄት የፈለጋችሁትን አይነት ዱቄት መጠቀም ትችላላችሁ። ስኳር ያስፈልገናል፣ ጨው ያስፈልገናል፣ ቤኪንግ ፓውደር ያስፈልገናል፣ እርሾ ያስፈልገናል፣ ነጭ አዝሙድ ያስፈልገናል። እሱም እንደ ኦፕሽናችሁ መጠቀም ወይም አለመጠቀም የእናንተ ኦፕሽን ላይ የተመሰረተ ነው ማለት ነው። እና ዘይት ያስፈልገናል። ኮባ ካገኛችሁ ነው እንግዲህ በሌላው ከኢትዮጵያ ውጪ የምትኖሩ ምናልባት ኮባ ላታገኙ ስላላችሁ ይሄ ኤግዛክትሊ ኮባ አይደለም፣ ባናና ሊፍ የሚባለው ነው። ኤዥያን ስቶር ብትሄዱ ታገኙታላችሁ ማለት ነው። ስለዚህ ከዚህ በመቀጠል ማሳያችሁ እንዴት እንደምናቦካ ነው። አብራችሁ ነው። እሺ አሁን ወደ አቦካኩ መጥተናል። ለምታቦኩበት እቃ ውስጥ ትንሽ ለብ ያለ ውሃ ታደርጋላችሁ። እኔ ትንሽ ለብ ያለ ውሃ አድርጋለሁኝ። እርሾ አደርጋለሁኝ 2 ማንኪያ ከግማሽ የሚሆን አደርጋለሁ በዚህች ማለት ነው። ከዛ ቤኪንግ ፓውደር አደርጋለሁ። እሱን 2 ማንኪያ አደርጋለሁ። እሱንም ይሄው ትንሽ ስኳር አደርጋለሁ። ብዙ ስኳር ትፈልጉ ያው የእናንተ ፍላጎት ትንሽ ኩፍ እንዲል ትጠብቁታላችሁ 1-5 ደቂቃ ማለት ነው። እርሾው ቶሎ እንዲነሳላችሁ በዚህ በጨርቅ ወይም በላስቲክ ትሸፍኑታላችሁ ማለት ነው። ስለዚህ ቶሎ ኩፍ ይላል። እሺ እርሾችን 5 ደቂቃ በኋላ እንደምንፈልገው ብሏል። እዚህ አሁን ጨው ጨምራለሁ። 2 ማንኪያ ጨው ጨምራለሁ እና የተወሰነ ትንሽ ዘይት አደርግበታለሁ። ካላችሁ ኦሊቭ ኦይል ብታረጉበት ተመራጭ ነው። ስለዚህ እኔ ዱቄት በዚህ 6 ነው የማረገው። እናንተ ግን በምትፈልጉት መጠን ማረግ እና መጋገር ትችላላችሁ። እሺ ይሄንን በደንብ አድርገን እናሸዋለን። የሙልሙል ዳቦ ሊጥ በጣም እንዴት ነው መቅጠን የለበትም፣ ትንሽ ያዝ ማድረግ አለበት እና በሂደት እንዴት ላይ ደረጃ እንደሚደርስ አሳያችኋለሁ ማለት ነው። አፍልቼዋለሁኝ ይሄው በደንብ አድርጌ። ከዛ አሁን እተወዋለሁ ለ1 ሰዓት ወይም 1 ሰዓት ተኩል ለሚሆን ያህል እተወዋለሁኝ ማለት ነው። ከዛ በፊት ዘይት እንደዚህ ዙሪያውን አረግበታለሁ። አረግበትና በላስኪት ነው ራፍ አድርጌ ሙቀት ያለበት ቦታ ላይ እምተው ማለት ነው። ላስኪት ካላችሁ እንደዚህ አይነት፣ ከሌላችሁ በንጹህ ጨርቅ በደንብ አድርጋችሁ ሸፍናችሁ ሙቀት ቦታ ላይ ያስቀምጡት። ለመብኳት ከ1 ሰዓት ወይም 1 ሰዓት ተኩል በላይ የሚወስድ አይመስለኝም። ከዛ በላይም ከወሰደ ልክ በቦካበት ሰዓት ላይ ምን ያህል ሰዓት እንደወሰደ እገልጻለሁ። ስታቦኩ እንዴት ነው በጣም ባጣባታ ቀጥሙት ጥሩ ነው። በጣም ከቀጠነ
የቡሄ ዳቦ እንዴት ነው ያለውን ያጣል። በጣም ከቀጠነ ጥሩ አይሆንም። ስለዚህ ነው መልሰነው ድጋሚ ነው እንደዚህ የወጣው። ይሄው ሲቦካ ይሄው እንደዚህ ሆኗል ማለት ነው። ለዚህ አሁን በኮባ ላይ አስቀምጠነው አሳያችኋለሁኝ። መጀመሪያ ላይ ያላስገባሁት ነገር አለ፣ እሱን አሁን አስገባለሁኝ። ነጭ ቅመም አብሮ ከቦካ ጣዕሙ በጣም ስለሚገን እኔ ደስ አይለኝም። ስለዚህ መጨረሻ ላይ ነው ማስገባው። ቀጥሎ እናደርገው ያላችሁ ኮባ የሌላችሁ እንግዲህ ባና ሊፍ እሱም ከሌላችሁ እንግዲህ ለብቻው ሁላችሁ ማድረግ ትችላላችሁ በእቃ ላይ ማለት ነው። እሺ ሊጣችንን አሁን ወደ ኮባው እናደርጋለን ማለት ነው። ኮባው ላይ ከማድረጋችን በፊት በትንሹ ዘይት እንቀባዋለን። ኮባውን ስናስቀምጥ ባጠፍንበት በኩል ነው የምናደርገው። በዚህ በእንደዚህ ካደረግነው ጥሩ አይሆንም ዳቦ ማለት ነው። ስለዚህ የምናስቀምጠው በዚህ በኩል ነው። በ400 ዲግሪ ሴንቲግሬድ ከ20 እስከ 25 ደቂቃ እናቆየዋለን ማለት ነው። ዳቦ እንደዚህ ከተን በስሏል። ውስጡን ታች ያሳያችኋለሁ። ትኩስ ነው። ያው እንኳን ሊኖረው ይችላል፣ ግን ያው እንደምታዩት በጣም ነው የሚያምረው። ቡሄ ደርሷል እንግዲህ። ስለዚህ ትኩስ ስለሆነ በደንብ ላይ ቆርስልን ይችላል። ይሄው በጣም ቆንጆ ሆኖ በስሏል። ውስጡ ትኩስ ስለሆነ በጣም ያቃጥላል። እንግዲህ በጣም ቀላል ነው። ቤታችሁ እንደዚህ አድርጋችሁ ስሩ። ክሽን ቲዩብን ላይክ፣ ሼር፣ ሰብስክራይብ በማድረግ የቲዩባችን ቤተሰብ ሁኑ። ሰላም ሁኑ። በሌላ ቪዲዮ እንገናኛለን።